ሰላም ጤና ይስጥልኝ። ዛሬም በአዲስ መረጃ ተመልሰን መጥተናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ይህንን ታማኝና ፈጣን መረጃ የሚያደርሰውን ቤተሰብ ይቀላቀሉ። አዋጊው የህወሓት ጀነራል ለምን ኮበለለ? ቁመቴ አጠር ደንደን ምንም ቢልብኝም ፊቴም ድንቡሽቡሽ ብላ ብታጥርብኝም ዥዋዥዌ ለመጫወት ከቶን ያላንስም። ለጻድቃን የተጫረች ምጥን ግጥም ነች። ጻድቃን ዥዋዥዌ ጨዋታ ላይ ጎበዝ ነው። ህወሓትን ከርቷል፣ ህወሓት ጻድቃንን ከርቷል። ግን የዛሬን ያንዘርዝረው እንደሚባለው ጻድቃን ራሱ ቢከዳም ቢከዳዳም ተመልሶ ወደ ህወሓት ይመጣል። ህወሓትን ሲለው ይራገማል፣ ህወሓትና ሲለው ደግሞ እሺ ብሎ ይሄዳል። አሁን ደግሞ አዋጊነቱን ትቶ ወደ ተደራዳሪነት ሄዷል። ጻድቃን ዥዋዥዌ ጨዋታን ተጠቅሞ በዛው ወደ ደቡብ አፍሪካ ወይም ካናዳ እንዳይቀነጠስ ተፈርቷል። ጻድቃን ማለት ለህወሓት እንዲህ ነው። ኮብላዩና ዥዋዥዌ ተጫዋቹ ጻድቃን ወደ ገደለው ስንሄድ የራያው ልጅ ጻድቃን ገብረትንሳኤ 4 ኪሎ የባዮሎጂ ተማሪ ነበር። ከዛም ትግል ስታይሌ ነው አለ እና ደደቢት በረሃ ወረደ፣ ውጊያ ተለማመደ። ወያኔ ከደርግ ጋር ስትዋጋ ከጦሩ ፊት አውራሪ አንዱ በመሆን ጻድቃን ገብረትንሳኤ ከገቡም በኋላ በኔተናል ጀነራል ማዕረግ ኢትዮጵያ መከላከያ ሰራዊት የጦር ኢታማዦር ሹም ወይም ቺፍ ኦፍ ስታፍ ነበር። ጻድቃን ቀጥተኛ ቅንና ሆደ ቡቡ ነው ይሉታል የሚያውቁት። በብሔር ፌዴራሊዝም ያኔ ኢህአፓና ህወሓት ሲከራከሩ የብሔር ፌዴራሊዝም የታክቲክ ጉዳይ ነው፣ ማታለያ ነው እንጂ አንድ አይደለም ብሎ የመጎተት ነው። የትግራይ ገበሬ የመሬት ላራሹ ስለተመለሰለት አሁን መደብ ምናምን ከምንለው ጨካኝ የአማራ መንግስት መጣብህ ነፍስን ለማዳን ተዋጋ ብንለው ይሰማናል። ለዛ ነው ብሔር ፌዴራሊዝም የምንራምደው አላቸው ገራገሩ ጻድቃን። ታስታውሱ ከሆነ ጀግናው የኢህአዴግ ሰራዊት ደርግን ሲቆጣጠር ኦፕሬሽኑን በተሳካ ሁኔታ የመራው ጻድቃን ነው። ጻድቃን አዲስ አበባን ሲይዝ እነ መለስ ለንደን ነበሩ፣ ከደርጉ ምክትል ጠቅላይ ሚኒስትር ጋር ድርድር ላይ ነበሩ። እናም ጻድቃን መሀል ላይ ለመለስ ደውሎ አዲስ አበባ ገባን እኮ ይለዋል። መለስም እና ቤተ መንግስት ገባችሁ ሲለው አይ አልገባንም ይለዋል። መለስም ለምን አልገባችሁ ይለዋል። ጻድቃንም አይ ህዝቡ ስልጣን ፈልገን የመጣን እንዳይመስለው ብዬ ነው ይለዋል። መለስም እና ምን ልንሰራ አዲስ አበባ ገባን ብሎ ስቆ ስልኩን ይዘጋበታል። እንዲህ አይነት ሰው ነው ጻድቃን። ተመልከቱ እንግዲህ በሶስት የጦር ኩርባዎች ላይ ፊት አውራሪ የሆነው ጻድቃን ህወሓት ሶስቴ ክደዋለች፣ አዋርደዋለች። ክህደት አንድ ኢትዮ ኤርትራ ጦርነት እንደዛ ቶረና ግንባርን አቋርጦ ሰናፍን አልፎ አስመራ ካልገባው ያለው ጀነራል ውጊያ ላይ ያሉ አሜሪካኖቹ መለስን ተመለስ፣ ካልተመለስ ኤርትራን ብገባ ሌላ ሶማሌ ነው የምትፈጥረው፣ የመሀል ሀገር ስልጣን አይረጋጋም፣ እኛም ማዕቀብ እንጥልብሃለን ብለው አዘዙት። መለስም ጻድቃንን ተመለስ ብሎ አዘዘው። ጻድቃንም አክሩፎ ተመለሰ። ሸገር ሲመለስ ህወሓት ተጣላችሁ፣ ከስራ ተባረረ እና ጥቅማ ጥቅም ተነፈገ። በደህንነት ክንፍ አስተባባሪነት የህወሓት ሰው በሙሉ ራቀው ሸሸው። እናም ያ ጉምቱ ኢታማዦር ሹም የሚቀም ሰው ሁላ ቸሰተ። አዲስ አድማስ ላይ በሰጠው ቃለ መጠይቅ ያ ሁሉ አጃቢና ኮብራ የነበሩኝ ሰውዬ ልጄን ከትምህርት ቤት ለውጣ ሴንት ጆሴፍ ትምህርት ቤት ለመጀመሪያ ጊዜ በታክሲ ሄድኩ፣ ልጄን አወጣው። እናም ታክሲ ስጠብቅ ወረፋ አደናገረኝ። ህፃኑ ልጄም ፀሐይ ሲመተው እና ክፍያው ሲያደናግረው አባዬ ምን በድለን ነው ህወሓት ምቀጣን አለኝ። ይሄን አባባል ልቤን ነው ያደመው፣ እስከ ዛሬ ቅስሜን የሰበረው መጥፎ ትዝታ ነው አለ። ክህደት ሁለት ከኢታማዦር ሹምነት የተባረረው ጻድቃን የዩኤን ሰላም አስከባሪ ኃይል በደቡብ ሱዳን ላይ ኃላፊ አድርጎ ቀጠረው። የደቡብ ሱዳን መንግስት ሲመሰረት የጦር አማካሪያቸው ሆኖ በዶላር ሸቀለ። ሸገር ተመለሰ። ሸገር ላይ ላይም ባንክና ራያ ቢራን አቋቋመ። የአራት የመንግስት ድርጅቶች የቦርድ ሰብሳቢ ሆነ። ራያ ላይ፣ ጋምቤላ ላይ ግብርና ጀመረ። ቦሌ መድኃኒዓለም 2 ህንፃ ገነባ። ከበረ፣ ቻፒስት ሆነ። በመሀልም መለስ ዜናዊ ሞተ። መለስ ሲሞት ህወሓት በዝርፊያና በኔትወርክ ሽቀላ በከተች፣ አረጀች፣ አፈጀች፣ አፈላች፣ ከስልጣን ተባረረች፣ መቀሌ ገባች። ክህደት 3 ህወሓት መቀሌ ከሸሸች በኋላ የትግራይ ሴንትራል ሚሊተሪ ተቋም ተቋቋመ። ወታደራዊ አመራር ሆነ። አዋጊ ፊት አውራሪ ሆነ። ከሰሜን እዝ መመታት በኋላ ሻቢያ ከላይ መከላከያ ከታች ፋኖ ከጎን ድሮን ከሰማይ ሲያሯሩጣቸው ተሸነፉ። ያ ሁላ ሎጂስቲክ ደባየ። ያ የተከማቸ የአጭርና የመካከለኛ ሚሳኤል እንዳይሰራ ሆነ።
እነ ጻድቃን ሸሽተው ተምቤ ዋሻ ገቡ። አመታት ሳይቆይ መከላከያም ሻቢያም ከትግራይ ለቀቁ። ህወሓት መቀሌ ተመለሰች። የነሱ ሚሊተሪ ኮማንዶ ኃይል አሰባስቦ ከመቀሌ ወጣ። ቁልቁል በራያ መስመር ሞከረ፣ አሸነፈ። ነኩት ወደ ታች እስከ ደብረ ሲና። ከቁስቁሱት በኋላ ጠቅላይ ሚኒስትሩ አብይ ቤተ መንግስቱን ለደመቀ መኮንን አደራ ብለው ሜዳ ወረዱ። ይሄም ለጦሩ ከፍተኛ ሞራል ሆነ። መከላከያ ያሰለጠነቻቸው ምልምል ወታደሮች ለአቅመ ውጊያ ደረሱ። ሪፐብሊካን ጋርድም ጦሩም በሙሉ አቋሙ ተቀላቀለ። ፋኖም ደጀን ተራራንና ደብረ ታቦርን አስይዤ አልተኛም ብሎ አንገት ለአንገት ተናነቀ። በላይ ሎንግ ሬንጅ ድሮን በላይነሽ አመዴ ከቸሳለች። ቲዲኤፍ ተመታ፣ ተረታ፣ ተንገላታ። የህወሓት ጦር ምን ይዤ ልመለስ ወደ እናቴ ቤት የሚለውን ዘፈን እያንጎራገረ ዩተርን ሰርቶ ሸከሸከው ወደ መቀሌ። ሌተናል ጀነራል ጻድቃንም ተሸነፈ። ጻድቃን ደቡብ አፍሪካ ነገር ምቾት ከሰጠው ህወሓትን ቻው ብሎ በዛው ደቡብ አፍሪካ ውስጥ ኢንቨስትመንት ስራ እንዳይጀምር ነው የሚፈራው። ለምን ቢባል ውትድርናውንም ፖለቲካውንም ወደ ንግድ የመሮጥ ሱስ አለበት። ለማንኛውም ጻድቃኔን በዚህ ሙዚቃ እንሰናበተው።